እንግዲህ ዛሬ ፕሮግራሙን የምንመራው እኛ ነን። ሁለት አርቲስቶች አሉ እንግዶች። እነሱ ነው ደመድረክ እንጠራለን። ኤደን መሐመድ ሩካ ዛጋ። ከዚህ በማስከተል ደግሞ እናቀርብላችሁ እጅግ በጣም ተወዳጁን ጌች ወደ መድረክ የሁለቱን ውድድር ለማየት ዝግጁ ናችሁ? ማን ይጀምር? ውድድራችን ተመለሰናል። ስንታየው ከተወዛዋዦቹ ጋር የሚያረጋውን ቆይታ አብረን እንከታተላለን። የሚያደርገውን ቆይታ እናያለን። አብራችሁን ሁኑ።
ሶስተኛው ዙር ላይ ደግሞ የዳጊ ሙዚቃ ነው የሚጫወቱት። ዳጊ ዝግጁ ነሽ? አዎ ዝግጁ ነኝ። ቦታ ላይ ተገድበሃል? ማን የገደበ? ስንታየው ደግሞ መድረኩን ተቆጣጥሮታል። እና ያው ወደ ስንታየው አድልቻለሁ። ዳግዬ ወደ ኦዲየንስ ምርጫ ከመሄዳችን በፊት በክብር ወደ መድረክ የዛሬው የፈታን በላ አሸናፊ ስንታየ ፈታሽ በተመሳሳይ የፈታንበል ፕሮግራም እስከምንገናኝ ድረስ እስከ ሳምንት ፈታንበል ኢትዮጵያ። DJ Willy Howdy Howdy Na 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 howdy Na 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 Hidolia Hidolia Hid hid hidolia Hid hid hid